تناسل تكبرات شيء بالراديو بيت سبوقين نادم أشوف بغرغرو سهوانا قطع ترزاري أدي سامات اللي متكبرولو إن قال أدي سامات درس أشوف يال ملكا من يو تاچين غلس ألين يه بالراديو لتنزينا من ناس ما أشوف نبتما سفنا تام رغدان يزاري تاسا سهولت كانوا لتشاسرة سدست سامات ورد زينا وتشين كما سما تاچين بفيت أرست زينا والناس كدم ألين يفان نور بجانا وتدري درنت كشفت يهدو قدائنا ديسو سمنت لولا جو تشو توماس تنككا يجوار ملسا لسنا ملاشو يدو سامي تاكبابل يدو سابا فسا يتليتو قدية مسكرين ياتو بيت سووش مرريت يسودانو جنرال زاد شاملونا للوش موقتاي زينا وچالون زرزرون نهو يا أبي يا مدى جزاز بامارك اللي أسمار راتشو وتدريد النتابلات بك آتي اللاتشو مي ملقم جمالاي مدرسو تاوكال بونكشني سمي مفتس أمو قطا بامارك اللي بأجزازو مكلاكي أسراوي تفتس موال فانو ملاش يسد أي جنيال تبلوال يا أبي يا مدى جزاز كت أرنتو بفيتنا كت أرنتو بهالا بامارك اللي كفتون أرنتا استاكو ودى مارك اللي أسمار راتشو وتدريد النتابلات تبالو بابزان يورو مبير تولاج يتبالو يسلت أنو يدن تابالات وطئت آلامت أمي ملغم غمالاي مدرسوننا بتليم يفانو أنو أنا مريوش يمي غنيو بتن بوتالي يتوننا ماتقات تلكو تسطو أچو هيدور مجان ديوسلو يتسط أچون تقبار ألتو أمي مل وك أساماس كتلو تاوكوال بمكلاكياس راويت أزاجوش تدرغ بتبالو يتلاي يموتا دراوي دننتو يساسانو وطا دراوي دننتو تئت آلامت أمي ملو يدرس باچو يالون وطا دراوي شنفت بتملكت تلايو مكنيات وچن مدردر مجمرا چو تاوكوال بكلو تج اماري هاي لغبا يقبال تج اماري ادنت سراتين وچ مسامارات اللباچو بتليم كفانو مريوش غا گرينتي اللاچون قل سبوچ مليت انو مريوشن دوكا مكتاتلنا نتلو ممتاتي ميچال بسراتي اللبت تنال بميل تج اماري قمقما مادرغا چو تاوكوال يبندين دالة بامراز بلاي طورنا تكفتو اقزازي يدر سبتي اللو والتادراي شنفت تكتلو تج اماري والتادروچن ከተለያዩ አከባቢዎች አፍሶ ለማምጣት የሚያደርገው እንቅስቃሴ እየተሳካ ለመሆኑ ታውቋል። ከደቡብና ከጋምቤላ ክልል ወደ አማራ ክልል ተሄዳላችሁ የተባሉ ወታደሮች በተደጋጋሚ ተልኮ በሚንቀሳቀሱበት ወቅት ከየካምፖቻቸው መጥፋት እየተለመደ መምጣቱን የሚጠቅሱ ወገኖች ስራቱ በሰላማዊ ሰዎች ላይ የሚወስደውን ጭፍጨፋ ተከትሎም አመጣለ ያለውን ጫናና ማንበርከክ ማሳካታ ለመቻሉም እየተገለጸ ነው። ይበንድ እንዳለ በኦነክሽኔስም በተለያዩ ኦሮሚያ አከባቢዎች ሲፈጸሙ የነበሩ ግጭቶች በአማራ ክልልም ዛሬ መፈጸም መጀመራቸውን የሚጠቅሱ መረጃዎች ወጥተዋል። ያብያ መዳስ ገዛዝ ወታደሮች በሰላማዊ ሰዎች ላይ የሚያደርጉትን ጥቃት ተከትሎ በፋኖ በቡሬ ከተማ የደረሰባቸውን ወታደራዊ ሽንፈት ለማካካስ ገዛዙ 73ኛ ክፍለ ጦር የተባለው ሰላማዊ ሰዎችን እስከመጨፍጨፍ የደረሰ ሲሆን ቡሬ ከተማ አቅራቢያ በደረቋ ከተማ ለደረሰባቸው ወታደራዊ ሽንፈት ዛሬ ወደ ቡሬ ከተማ ገብተው ሰላማዊ ሰዎች ላይ ጥቃት ያደረሱ ሲሆን ወደ ቡሬ ከተማ በገቡበት ወቅት ማነው የፋኖ ቤተሰብ ማነው የፋኖ ሚስት በሚል በተቋሚ ባንዶቻቸው አማካኝነት የመቶ አለቃ ኢንጂነር ዘመኑ አማራ ወንድም የፋኖ ሀብታሙ ሙላት እናትናት የፋኖ አበበ ቢተው ሚስት የ10 ወርና የ3 ወር ህፃን ልጆች ጭምር ያበበ አላምረ ወንድም በቡሬ ከተማ ኢንዱስትሪ ፓርክ ውስጥ አግተው እንደወሰዷቸው ታውቋል። ጉዳዩ ፋኖ እንዲያውቀው የተደረገ ቢሆንም በተደጋጋሚ በባንዶች ላይ እርምጃ የሚወስዱት ያልታወቁ ኃይሎች የፋኖ ቤተሰቦች ላይ የአገዛዙ ወታደሮች እንደ ኦነክሽኔ ሁሉ እገታ እንዲያደርጉ ሁኔታዎችን ያመቻቹ ባንዶች ቤተሰቦችን ማገታቸው ታውቋል። በሚሊሻና አድማ ብተና ስም ለአገዛዙ ወታደሮች ምሪት በመስጠት መረጃ በማቀበል የፋኖ ቤተሰቦች እንዲታገቱ ያደረጉ ያልታወቁ ኃይሎች 25 የሚሊሻና አማራር ቤተሰቦችን ማገታቸውን የባህር ዳር ምንጮች መረጃቸውን ጠቅሰው ዘግበዋል። ያልታወቁ ኃይሎች የፋኖ ቤተሰቦች ላይ አንዳች ጉዳት እንዳይደርስ ሰዓት ገደብ በማውጣት ማስጠንቀቂያ መስጠታቸው ታውቋል። የማራዝብ ላይ ተከፈተውን ጦርነት ተከትሎ በተደጋጋሚ ያገዛዙ ወታደራዊ አዛዦች እየደረሰባቸው ያለው ወታደራዊ ሽንፈት እርስ በርስ ከመካሰስ አልፈው የነሱ ታማኝ በመሆን እጅ ስጡና በሰላማዊ መንገድ ግብ እስከማለት የደረሰ የፖለቲካ አመራርን ተጠያቂ በማድረግ ደረጃ በደረጃ እየደረሰባቸው ያለው ሽንፈትን ማመን ባይፈልጉም ያገዛዙ ወታደሮች ከጊዜ ወደ ጊዜ እየተዳከሙ መምጣት ገባ ወታደሩ ሁሉ ፋኖን ደረጃ በደረጃ እያስታጠቁ መምጣታቸው ግራ መጋባት ላይ እንደጣላቸው በተደጋጋሚ ሲዘገብ ቆይቷል። ይበንድ እንዳለ አቡነ ሉቃስ ያቀረቡት ጥሪ በአገዛዙ መከላከያ ባለስልጣናት በኩል ከፍተኛ ብስጭት የፈጠረ ሲሆን ይህን ተከትሎ በአቡኑ ላይ በተለይ በአማራ ክልል የሚገኘው ኮማንድ ፖስት እርምጃ ሊወስድ ይችላል የሚል ስጋቶች እንዳሉ ከአካባቢው የወጡ ተጨማሪ መረጃዎች ይገልጻሉ።
ላለፉ 3 10 ዓመታትም ዓለም አቀፍ ውቅና የተነፈጋትም ነገር ግን የራስዋን ማከላይ መንግስት በማዋቀር ላይ የምትገኘው ጎረቤት ሶማሊላንድም ኢትዮጵያም በግዛቷ ውስጥ የቀይ ባህር ተደራሽናም የወደብ ባለቤት እንድትሆን የሚያስችል የመግባቢያ ስምምነት ከኢትዮጵያ ጋር ተፈራረመች። በጅቡቲ ከሶማሊያው መንግስት ፕሬዝዳንት ሼክ መሐመድ ጋር በጋራ ጉዳይ ለመስራት የሚያስችል የጋራ ስምምነትም ተፈራርመው ወደ አዲስ አበባ በትላንትናው ዕለት የተጓዙት የሶማሊላንዱ ፕሬዝዳንት ሙሴ ባሂም በአዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ጋር የመግባቢያ ሰነድም የተፈራረሙ መሆናቸውን የዘገበው ሸበሌ ዜና ይህ የዲፕሎማቲክ የደህንነትም የኢኮኖሚና የወታደራዊ ስምምነትም ኢትዮጵያ ለባህር በር ተደራሽነትና የወደብ ባለቤትነት ምኞቷን መንገድ ጠራጊ ነው ብሎታል። ታሪካዊ የተባለው የሁለቱ አገራት የመግባቢያ ሰነድ በአፍሪካ ቀንድ ላይም የአብሮነትና በሰጥቶ መቀበል የተመሰረተም ትብብርን ሊያጠናክር ይችላል ሲልም ግምቱን ሰንዝሯል። ብሉምበርግም የዜና አገልግሎት በበኩሉ ኢትዮጵያ ለቀይ ባህር ተደራሽነትም ካገኘችም ሶማሊላንድ በበኩሏም ከኢትዮጵያ አየር መንገድ ውስጥ ድርሻ ሊኖራትም እንደሚችል ይህም የሁለትዮሽ የመግባቢያ ሰነድ በቀጣዩ አንድ ወር ውስጥ ወደ ተግባር ይለወጣል ተብሎ ይጠበቃል ብሏል። ኢትዮጵያ በቅርቡ ለቀይ ባህር ተደራሽነትና ለወደብ ባለቤትነት ያቀረበችው ጥያቄ ከጎረቤት ኤርትራ፣ ከጅቡቲና ከሶማሊያ በኩል አይሞከርም አይነት ምላሽ ማግኘቷ አይዘነጋም። ለሶማሊላንድ አገርነትም እስከ አሁን ድረስም ውቅና ያልሰጠችው ጎረቤትም ሶማሊያ ባለስልጣናቷም እስከ አሁን ድረስ በዛሬው የሁለቱ ማለትም የኢትዮጵያና የሶማሊላንድ ስምምነት ዙሪያ የሰጠችው አስተያየትም የለም። በአማራ ህዝብ ላይ ጦርነት የከፈተው አገዛዝ የዩኒቨርሲቲ ተማሪዎችን ወደ ክልሉ እንዲገቡ ለማድረግ የሚያደርገው እንቅስቃሴ ጥላቻን መሰረት ያደረጉ በተማሪዎች መካከል ግጭት እንዲከሰትና ተማሪዎችን አፍሶ ወደ ውትድርና ለመላክ በመሆኑ ወላጆች ጥንቃቄ እንዲያደርጉ አስቀድሞ በአማራ ህዝብ ላይ የተከፈተው ጦርነት መቆም እንዳለበት ዛሬም ጥሪ እየቀረበ ይገኛል። ሰላም አለ ዩኒቨርሲቲዎች ስራ መጀመር እንችላለን ሲል የነበረው የወሎ ዩኒቨርሲቲ ለጊዜው ጠብቁኝ የሚል ማስተዋቂያ አውጥቷል። በአማራ ህዝብ ላይ ጦርነት የከፈተው አብይ አህመድ አገዛዝ ሰራዊቱ ሰላማዊ ሰዎችን እየጨፈጨፈ ህጻናትና ሴቶችን እየደፈረ በከባድ መሳሪያና በድሮን ጭምር ጥቃት እየተፈጸመ ሰላማዊ ሰዎች የጥቃት ሰለባ በሚሆኑበት ክልል ዩኒቨርሲቲ ተማሪዎች ከጥር 1 እስከ ጥር 10 ድረስ ተጠቃለው መግባት አለባቸው በሚል የፖለቲካ አጀንዳውን ለማስፈጸም ያቀረበው ጥሪ ዛሬም ተቃውሞ የቀረበበት ሲሆን ወላጆች ልጆቻቸውን አምነው ወደ ጦርነት ቀጠና እንዳይልኩና አብይ አህመድ ፍላጎቱን ለማሳካት ለሚወስዳቸው ጥቃቶች ኃላፊነት እንደሌለባቸው በየአካባቢው ያሉ የፋኖ አደረጃጀቶች ከወዲሁ ማስጠንቀቅ ጀምረዋል። ሰላም አለ ዩኒቨርሲቲዎች ስራ መጀመር እንችላለን በማለት በቅርቡ ከትምህርት ሚኒስቴር ጋር ተደርጎ በነበረ ሚስጥራዊ ስብሰባ ላይ ምስክርነት ሲሰጥ የቆየው የወሎ ዩኒቨርሲቲም ተማሪዎች ለጊዜው ጠብቁኝ የሚል ጥሪ አቅርበዋል። አብይ አህመድ በህገወጥ መንገድ የአማራ ክልል አመራርን በማፍረስ ራሱ የመደባቸው የክልል ባለስልጣናት በተደጋጋሚ በክልሉ ሰላም አለ ቢሉም በአማራ ህዝብ ላይ ጥቃት እየፈጸመ ያለው አገዛዙ ወታደሮች የሚያደርሱት ጥቃትና ጥፋት ዛሬም ድረስ ያልተቋረጠ ሲሆን በፋኖ በኩል እየተወሰዱ ያሉ ወታደራዊ እርምጃዎች እየተጠናከሩ መምጣት አገዛዙ በክልሉ ሰላም አለ ከማለት አልፎ ዩኒቨርሲቲ ተማሪዎች መካከል ግጭት ለመፍጠርና ተማሪዎቹን በግጭት ስፍራን አፍሶ ወደ ውትድርና ካምፕ ለመውሰድ እንቅስቃሴ እንዳለ ሲገለጽ የቆየ ሲሆን ሰላም ሰፍኗል፣ ተማሪዎች መምጣት ይችላሉ ሲል የነበረው ወሎ ዩኒቨርሲቲ ተማሪዎች ለጊዜው ጠብቁኝ ሲል ዛሬ ማስተዋቂያ አውጥቷል። ከዩኒቨርሲቲያችን በጨረታ ውል የወሰዱ አቅራቢዎች በተለይ የጤፍ አቅራቢያችን በክልላችን በተከሰተው ችግር ምክንያት ማቅረብ ባለመቻላቸው ጥሪ ሳናደርግላችሁ ቆይተናል ያለው ወሎ ዩኒቨርሲቲ ዛሬ ታህሳስ 22 ቀን 2016 ዓ.ም ባወጣው ማስተዋቂያ ነባርና አዲስ ተማሪዎች ይህንን ጉድለታችንን አማራጭ የተማሪ ምግብ ግብዓት አቅራቢዎችን በመጠቀም በአጭር ጊዜ አሟልተን በማስተዋቂያ ጥሪ እስከምናደርግላችሁ ድረስ በያላችሁበት በትዕግስት ጠብቁን ሲል ይፋ አድርጓል። በአማራ ክልል ካድሬዎች ፋኖን ትጥቅ እናስፈታለን የሚለው ስትራቴጂ ያለመስራትና በተደጋጋሚ አብይ አህመድ ትጥቃቸውን ፈተው እጅ ይስጡ በሚል በክልሉ አማካኝነት ያቀረበው ጥሪ ያለመሳካቱን ተከትሎ በተለያዩ ቦታዎች ለአቅመ አዳም ያልደረሱ ወጣቶችን ሳይቀር እያባበሉ የአየር ኃይል አብራሪ ትሆናላችሁ፣ ትምህርታችሁን እንድትጨርሱ ሁኔታዎችን እናመቻቻለን በማለት ለውትድርና እየመለመሉ ሲሆን ይህም ድርጊት እንዲቆም ጥሪ እየቀረበ ይገኛል። የተለያዩ ፋኖ አደረጃጀቶች በአማራ ክልል የተከሰቱ የድርቅ አደጋዎችን ለመከላከል የተለያዩ ዓለም አቀፍ ረድኤት ድርጅቶች በነጻ ተንቀሳቅሰው ለተጎጂዎች እርዳታ እንዲሰጡ ያቀረቡትን ጥሪ ተከትሎ ዓለም አቀፍ ረድኤት ድርጅቶች ጭምር በጉዳዩ ላይ ጣልቃ እንዳይገቡና ወደ አካባቢው ከመንግስት ፈቃድ ውጪ እንዳይንቀሳቀሱ የአብይ አህመድ አገዛዝ ዲፕሎማሲያዊ ጫና ማድረጉ ጠቅሰን የዘገብን ሲሆን በተቃራኒው ወደ ጦርነት ቀጠና ተማሪዎች እንዲመጡ ግን ዛሬም በአዋጅ ጥሪ ያቀረበ ይገኛል። በአማራ ህዝብ ላይ ጦርነት የከፈተው አገዛዝ ከጦርነቱ በተጨማሪ ክልሉን ለማስራብ የሚያደርገውን እንቅስቃሴ አጠናክሮ የቀጠለ ሲሆን የገበሬዎችን ክምርና
سبل كماك أتلالفو هلو اتشن بزي مچا لما سب سبنا ودى كامارا كل لما اوتات هزبون برهاب لما اتشرسي يتن كسا كسن دميگين تدقاق موسيط تكس كويتوال جوار مامر تدبسوسو يكررو يا ارتيست اچالوهن ديسا قدية اچالو مونا بيت سبو چوفتا لاغن يوم بميل بقدية ولي اللون استيه تاقارتوال اگراي پولتیکاون بتملكت جوار امتنت ممبتوني اصايا لتبال بدك علامتا يكفا هنوال جوار مامر كرجم قزي بوالاك ارت تيبيغا كغازي تنيا درجة لغا بادر رغو سفا لك امجا مراك فلك علامتا يكلاي با ارتيست اچالوهن ديسا قدية قدية اللون استيه تطيقو بسطو ملاش ارتيست اچالو يا اورامو انس آن تقل ملك تمانو بمتكس يا ارتيستو قدية با اورامو هزبلا يفترون دنگاتي نا يا دنگاتي زاريم درس ያልተቀረፈ ነው ያለ ሲሆን ግድያውን ተከትሎ የተወሰዱ ርምጃዎችን በተመለከተ በዝርዝር ከመብራራት የተቆጠበው ጃር ግድያውን ሲሰማ ተሰምቶት የነበረውን ድንጋጤና የቀብር ስነ ስርዓቱ አዲስ አበባ እንዲፈጸም የነበረውን ፍላጎት ቀብሩን ለመፈጸም ሲንቀሳቀስ የታሰረበትን ርምጃና እስሩ በመርጫ እንዳይሳተፍ የነበረው ፍላጎትና አስቀድሞ መገደል ተታሰረ ነበር የሚል ግምት እንዳለ የገለጸ ሲሆን አርቲስት አጫሉ እንደሳን ገዳዮች ይዘናል በሚል ያብያ መዳገዛ ሲያደርገው የነበረውን የፍርድ ሂደት በተመለከተ በቀጥታ በዝርዝር ከመብራራት የተቆጠበው ጃር አርቲስት አጫሉ እንደሳም ሆነ ቤተሰቦቹ ፍትህ አላገኙም በማለት የፍርድ ቤት ሂደቱ ላይ እምነት እንደሌለው ጭምር ተክሷል ጋዜጠኛ ደረጃ ኃይሌ ከወትሮው ጭምትና እርጋታ ይታይበታል ይበል እንጂ ጃር መሐመድ በብዙ ጉዳዮች ላይ መናገር የማይፈልግ አገራዊ ጉዳይ ያሳስበኛል ቢልም የሸምጋይነት ወይም የዲፕሎማሲያዊነት ሚና እንዳለው አድርጎ የገለጸ ሲሆን ከዛ ውጪ በወቅታዊ ጉዳዮች ላይ ትንታኔም ሆነ ማብራሪያ ለመስጠት ፍላጎት እንደሌለው ጭምር በመግለጽ አንዳንድ ጉዳዮችን በማድበስበስ ዝርዝር ጉዳይ ከመናገር በተደጋጋሚ ሲቆጠብ ተስተውሏል ለውጡ አለመሳካቱን በጉልበት ህዝብን ማስገበር እንደማይቻል በትግራይ በአማራ ሆነ በኦሮሚያ ክልል የተካሄደ ባለው ጦርነት በጡንቻ ፍላጎቴን አሳካለሁ የሚለው አገዛዝ ፍላጎቱን ሊያሳካ የሚችልበት እድል እንደሌለም ገልጿል። ተከራርቦ መነጋገርና መደራደር ይገባል ያለው ጃር መሐመድ አብይ አህመድ ወደ ስልጣን ሲወጣ የተሰጠው ድጋፍ ህዝብ ለለውጥ የነበረው ፍላጎት እንጂ ብዙም ለማይታወቀው አብይ አህመድ እንዳልሆነ አብይ አህመድ ሳይሆን ቀርቶ ሌላም ቢሆን ምናልባት የደጋፊው ቁጥር ትንሽ ሊያንስ ወይም ሊበዛ ይችላል እንጂ የህዝቡ ድጋፍ መገለጫ ለለውጥ የነበረው ፍላጎት ህዝቡ አድሎኝነት በደል ጭቆና አንገሽግሽዎት ስለነበር ከዛ እንወጣለን የሚል ተስፋ እንደነበረውና ይግን ሳይሳካ መቅረቱን ጭምር ገልጿል። የአርቲስት አጫሉ እንደሳ ግድያ ከነ ጀነራል ሳረና ከነ ዶክተር አምባቸው ግድያ ጋር የተያያዘ ፖለቲካዊ ግድያ መሆኑን በተዘዋዋሪ ለመግለጽ ሞክሯል። ጃር ፈራተባ ቆጠቤ ማለት የታየበትና ብዙ ጉዳዮችን በማድበስበስ ያለፈበት የመጀመሪያ ቃለ መጠይቅ አልፎ አልፎ አገራዊ ጉዳዮች እንደሚያሳስቡትና ስርዓቱ ከሌለ በስተቀር ኢትዮጵያ ትበታተናለች የሚለውን ጉዳይ ስርዓቱ ራሱን አሻሽሎ ለመሄድ እስካልወሰነ ድረስ ስርዓቱ ቢቆይ የበለጠ ጉዳት ሊያመጣ የሚችልባቸውን እድሎች ጭምር በማንሳት በኢትዮጵያ ረዘም ያለ ታሪክ ባላቸው አገሮች መሪዎች ወድቀው መሪዎች ሲነሱ አገር በቀላሉ እንደማይፈራረስ ጭምር በማንሳት ከዚህ ቀደም የነበሩ ሁኔታዎችን ጭምር በአብነት ጠቅሶ ምላሽ ሰጥቷል። ህዝቡ አስቀድሞ የሰጠው ድጋፍ ለለውጥ ነበር ያተስፋው ሲያጣ ተቃውሞ የሚጠበቅ ነው ማለት በአገዛዙ ላይ በአሁኑ ወቅት እየቀረበ ያለው ተቃውሞ መነሻንም ለማብራራት ሞክሯል። አቶ ለማ መገርሳ ከስልጣን የተገፉበትን ፖለቲካዊ ሾኬ በተመለከተ የተጠየቀው ጃር መሐመድ እሱን ጠይቁት በማለት ጉዳዮቹን ከማብራራት ሲቆጠብ ተስተውሏል። በህገወጥ መንገድ ሰዎችን ወደ ውጪ አገራትም ለመላክም ከግለሰቦች ደጎስ ያለ ገንዘብ የተቀበለች የተባለችም ግለሰብ በጽኑ ስርዓት መቀጣቷም ተገለጸ። በፍትህ ሚኒስቴር የጠቅላይ አቃቢ ህግ ዘርፍም የተደራጁና ድንበር ተሻጋሪ ወንጀል ጉዳዮችም ዳይሬክቶሬትም ጀነራል አቃቢ ህግም በህገወጥ መንገድ ሰውን ለስራ ወደ ውጪ አገር ለመላክም ገንዘብ ከግለሰቦችም ተቀበለሻል ባላትም ግለሰብ ላይ ክስ መስርቶባትም ክርክሩም ሲካሄድ መቆየቱም የተገለጸ ሲሆን ተከሳሿ ደመቀችም ማጎጂ አቤቱም በ1996 አመተ ምህረት የወጣውን የኢፍድሪ የወንጀል ህግም አንቀጽም 27 ህዝባር 1 እና በሰው የመነገድና ሰውን በህገወጥ መንገድም ድንበር ማሻገር ወንጀልን ለመከላከል ለመቆጣጠር የወጣውን አዋጅ ቁጥር የተመለከተውን በመተላለፍ በአቃቢ ህግም 6ም ክሶችም ቀርቦባት ቆይቷል። ተከሳሿም ፍቃድ ሳይኖራትም ቀኑ በውል ባልተገለጸም ካለፈው ሐምሌ ወር 2013 እስከ መስከረም 2014 ባለው ጊዜ ውስጥ የተለያዩ 6ም ተበዳዮችን ወደ ዮርዳኖስም ለከስራ አስቀጥራቸዋለሁ ለዝግጅቱም እንዲሆን
ሲሆን ለከመና ምርመራ በማለትም ገንዘብ መቀበሏም በአቃቤግምና በማኙ ተረጋግጧል ብሏል። በዚህ መሰረትም ፓስፖርትና ፎቶግራፍ በመቀበል ከአንደኛ ተበዳይ 29500 ብር፣ ከሁለተኛ ተበዳይ 32500 ብር፣ ከሶስተኛ ተበዳይ 33500 ብር፣ ከአራተኛ ተበዳይ 39000፣ ከአምስተኛ ተበዳይ 25000 ብር፣ ከስድስተኛ ተበዳይ 23000 ብር መቀበሏም በእማኙ ተረጋግጧል። ቀጥሎም ባለፈው ታህሳስ 2014 ዓ.ም ተመረጥ ከምሽቱ 4 ሰዓት ተኩል አካባቢ ዮርዳኖስ አገር ስለምትሄዱ ቦሌ ዓለም አቀፍ አይሮፕላን ማረፊያ ቀድማችሁ መድረስ አለባችሁ በማለትም ከሌሎችም የግል ተበዳዮች ጋር ታክሲ በማሳፈር ከምሽቱ 1 ሰዓት አካባቢ ቦሌ አይሮፕላን ማረፊያ ከደረሰች በኋላ ግብረ አበሯም የሆነውና ለጊዜው በቁጥጥር ስር ያልዋለውም ግለሰብ የበረራ ትኬት ይዞ እየመጣ ነው በሚል እንዲጠባበቁ ማድረጓም ተገልጿል። ከዚህም በኋላ ግለሰቡ ሳይመጣም ቀርቶ የበረራ ሰዓቱም አልፎ ከምሽቱ 5 ሰዓትም ሲሆን ነገም ትሄዳላችሁ አሁን አልጋ ይዘን ታድራላችሁ በማለትም እየተመለሱ እያለ በጸጥታ አካላትም የተያዙ በመሆኑ ተከሳሽም በፈጸመችው በህገወጥ መንገድም ሰውን ለስራ ወደ ውጪ አገር መላክ ሙከራ ወንጀል አቃቢ ህግም ክስ መስርቶባትም ክርክርም ሲደረግም ቆይቷል። ተከሳሽ በፌዴራል የመጀመሪያው ደረጃ ፍርድ ቤትም ልደታ መድብ በ20ኛው ወንጀል ችሎትም ቀርባም የተከሰሰችበትን ክስ በችሎትም ተነቦላት ድርጊቱን አልፈጸምኩም ብትልም የአቃቢ ህግ ማስረጃ ከተሰማ በኋላም ተከሳሽም እንድትከላከል ብይን ተሰጥቷትም ተከሳሽ የመከላከያ ምስክሮቿን አቅርባም አሰምታለች። በዚህም ደረጃም በአቃቢ ህግ የቀረበባትን ክስ መከላከል ባለመቻሏም ፍርድ ቤቱ በተከሳሿ ላይ የጥፋተኝነት ፍርድ በመስጠትም የቅጣት ውሳኔ በማሳለፍም በ14 ዓመትም ጽኑ እስራት እና በ30,000 ብርም እንድትቀጣም እንደዚሁም ከህዝባዊ መብቶቿም ለአምስት ዓመታትም ታግዳ እንድትቆይ መወሰኑን የፍትህ ሚኒስትር አስታውቋል። ላስ ቬጋስን ጨምሮ በተለያዩ ታዋቂ የዓለም ከተሞች የአዲሱ ዓመት መቀበያ በደማቅ ሁኔታ ተከብሯል። ቬጋስ ከ9 ታላላቅ ሆቴሎች የአዲሱ ዓመት መቀበያ ርችት ተተክሷል። የዓለም የቱሪስት መዳረሻ ከሚጠቀሱት አንዷ በላስ ቬጋስ ከተማን በመቶ ሺህ የሚቆጠሩ እንግዶች በተገኙበት የአዲስ ዓመት ዋዜማ በደማቅ ሁኔታ የተከበረ ሲሆን በስትሪፑ ላይ የሚገኙ 9 ሆቴሎች ዓመታዊውን የአዲስ ዓመት መቀበያ ምክንያት በማድረግ ርችት በመተኮስ ባሉና ድምቀውታል። በላስ ቬጋስ ስትሪፕ ከታወቁት ሆቴሎች መካከል የሚጂም ግራንድ አራያ፣ ፕላኔት ሆሊውድ፣ ሲዘር ፓላስ፣ ትሬጀር አይላንድ፣ ቬኒሻ ሪዞርት ወርልድና ዘ ስታርት እንዲሁም በቅርቡ የተከፈተው ፋውንቴን ብሉ ሆቴሎች በተመሳሳይ ሰዓት ርችት በመተኮስ የአዲስ ዓመት ዋዜማውን አድምቀውታል። ከላስ ቬጋስ በተጨማሪ በኒውዮርክ ከተማ ጨምሮ በአሜሪካ የተለያዩ ከተሞችም አዲሱ ዓመት የተከበረ ሲሆን አዲሱ ዓመቱን በሚያከብሩ የተለያዩ አውሮፓ ሀገራት በመካከለኛው ምስራቅ ሀገራቱ በዓሉን በሚያከብሩባቸው በተለይ ዋና ዋና አደባባይ ሰዎችና የተለያዩ ቦታዎች ላይ ደማቅ ርችት ማብራት ስነ ስርዓት በማድረግ አዲሱን አመት ተቀብለዋል። በኒውዮርክ ታይምስ ስኩዌር፣ በአርጀንቲና ሪዮ ዲ ጀኔሮ፣ በእንግሊዝ ለንደን ከተማ፣ በኖርዌይ በሌጎስ ናይጄሪያና በኬንያ ናይሮቢ የተደረጉት የአዲስ አመት መቀበያ ስነ ስርዓቶች ባለም አቀፍ መገናኛ ብዙሃን ጭምር ተዘግበዋል። በታይላንድ የቡድሃን መነኮሳት የአዲስ አመትን መግባት ማስመልከት በሃይማኖታዊ ስነ ስርዓት ሲፈጽሙ የተስተዋለ ሲሆን በሲድኒ አውስትራሊያ ካርበር ብሪጅ እና ኦፔራ ሃውስ የተተኮሰው 8.5 ቶን የሚመዝን ርችትም የሲድኒ ሰማይ ሲያደምቅ ተስተውሏል። ዱባይን ጨምሮ በመካከለኛው ምስራቅ አገራትም አዲሱ አመት በደመቀ ሁኔታ ተከብሯል። ከዓለም የመጀመሪያ መሆኑ የተነገረለትና በላስ ቬጋስ በዓለም ቅርስ የተሰራው ስፒር ለ24 ሰዓታት አዲሱ አመትን ዋዜማ ምክንያት በማድረግ በቀጥታ ከአዲሱ ዓመት ጋር የተያዙ ትዕይንቶችን አስተናግዷል። በኒውዮርክ ታይምስ ስኩዌር አዲሱን ዓመት ለመቀበል እንደሚደረገው ዓመታዊ ስነ ስርዓት ሁሉ ዘንድሮ የቬጋስ አዲስ ዓመት አቀባበልን ከመድረሱ በፊት አዲሱን ዓመት ለመብሰር በዓለም ቅርጽ የተሰራው ወይም ስፒር በደማቅ ብርሃን በቀጥታ ስርጭት ሲያስተላልፍ ተስተውሏል። እኛም አዲሱን ዓመት ለምታከብሩ ሁሉ በድጋሚ እንኳን አደረሳችሁ እያል መልካም ምኞታችን እንገልጻለን። በተደጋጋሚ እየታሰረ የሚፈታው የባልደራስ ወንተኛ ዲሞክራሲ ፓርቲ ወጣት ዘርፋ ላፊው ላይ ተጨማሪ ጊዜ ቀጠሮ መሰጠቱን ፓርቲው አስታውቋል። በአዲስ አበባ በጅምላ ሲደረግ የነበረውን አፈሳ ተከትሎ ከ5000 በላይ በቁጥጥር ስር ያለው ሲል ፖሊስ አረጋግጧል። የባልደራስ ወንተኛ ዲሞክራሲ ፓርቲ ወጣቶች ዘርፋ ላፊ የሆነው ናትናኤል ዓለም ዘውድ በተደጋጋሚ በአገዛዙ እየታሰረ ሲፈታ የቆየ ሲሆን በቅርቡ በአዲስ አበባ ሰላማዊ ሰልፍ ተጠርቷል በሚል ሽፋን በሺ ከሚቆጠሩት
ተግዘው ከታሰሩክ መካከለ የሚገኝ ሲሆን ዛሬ ታሳሳ 2 ቀን 2016 ዓ.ም ተረት ፍርድ ቤት ቀርቦ የጊዜ ቀጠሮ ችሎት ለታሳሳ 4 ቀን 2016 ዓ.ም ተረት ተለዋጭ ቀጠሮ እንደተሰጠበት ፓርቲው አስታውቋል። ናትናኤል አለምሰውድ በተደጋጋሚ ሲታሰርና ሲፈታ የቆየ ሲሆን ታሳሳ 10 ቀን 2016 ዓ.ም ተረት ከመኖሪያ ቤቱ በመንግስት ጸጥታ ኃይሎች ታፍኖ በግፍ ከመታሰሩ በፊትም ቀደም ሲል ታስሮ መፈታቱ አይዘነጋም። በአዲስ አበባ ህከትና በጥብጥ እንዲቀሰቀስ ለማድረግ ከፍተኛ የመንግስት ባለስልጣን ላይ ግድያ እንዲፈጸም ለማድረግ ተንቀሳቅሷል የሚል ውንጀላ በማቅረብ ፖሊስ 14 ቀን የጠየቀበት ታሳስ 12 ቀን 2016 ዓ.ም ተረት ፍርድ ቤት በቀረበበት ቀን ሲሆን ፍርድ ቤቱ ለፖሊስ 10 የምርመራ ቀን የፈቀደ ቢሆንም ዛሬም ተጨማሪ ቀጠሮ ሰጥቷል። ይበንድ እንዳለ ሰላማዊ ሰልፉን በሽፋን በመጠቀም ያብያ መዳገዛስ ተጨማሪ በሽ የሚቆጠሩ ወጣቶችን በአዲስ አበባ ከተለያዩ አካባቢዎች ሲያፍስ የቆየ ሲሆን ይህን በተመለከተ ዛሬ ለመጀመሪያ ጊዜ ማረጋገጫ ሰጥቷል። በ10ሺ የሚቆጠሩ አማራ ብሔር ተወላጆችን ከዚህ ቀደም በአማራ ህዝብ ላይ የተነሳውን ጦርነት ተከትሎ አፍሶ ካሰረ በኋላ 100 የሚቆጠሩ እስረኞች ብቻ ናቸው ያለኝ ያለ ሲሆን ዛሬ በአዲስ አበባ ፖሊስ ከ5000 በላይ ተጠርጣሪዎችን በጥቂት ቀናት ውስጥ በቁጥጥር ስር አውለናል ሲሉ ህገወጥ አፈሳቸውን በተመለከተ ማረጋገጫ ሰጥቷል። የፌደራል ፖሊስና አዲስ አበባ ፖሊስ ታሳስ 22 ቀን 2016 ዓ.ም ተረት በሰጡት የጋራ መግለጫ በአዲስ አበባ ከታሳስ 6 ቀን እስከ ታሳስ 11 ቀን 2016 ዓ.ም ተረት ባሉት 6 ቀናት በክፍለ ከተሞች ኦፕሬሽን ተካሂዶ ከ5000 በላይ ተጠርጣሪዎችን በቁጥጥር ስር አድርገናል ብለዋል። በዚህ ኦፕሬሽን ወት ከ1000 በላይ ተጠርጣሪዎች ከበርካታ ልዩ ልዩ ኤግዚቢት ጋር በቁጥጥር ስር አውለናቸዋል በማለት የወነጀለው የቦሌ ክፍለ ከተማ ፖሊስ መምሪያ ኃላፊ ረዳት ኮሚሽነር አድማሱ ኢፋን ህብረተሰቡ በሰላም ወጥቶ እንዳይገባ የሚያውቁ የዝርፊያ ቅሚያና ተያዥ ወንጀሎች ሲሰሩ ነበር በማለት የአራት ኪሎ ገዢዎች የገባቸውን ስጋት ተከትለው በጅምላ ሲያፍሱ የነበረበትን እንቅስቃሴ ህጋዊ ለማድረግ ሞክሯል። በአዲስ አበባ የተካሄደውን የጅምላ እስር ተከትሎ በርካታ ፖሊስ ጣቢያዎች መጨናነቃቸውንና ከአቅማቸው በላይ የታሰሩት እስረኞች በፖሊስ መልካም ፈቃድ ብቻ ውሃ እንደሚለቀቅላቸው የመጸዳጃ ቤት ችግር እንዳለና ሆን ተብሎ ዜጎችን ለማዋረድና ለማሰቃየት የታለመ የእስር እርምጃ መሆኑን ጠቅሰን መዘገባችን አይዘነጋም። በአዲስ አበባ ተደርጎ የነበረው ታላቁ ሩጫን ተከትሎ አገዛዙ የተቃውሞ ድምጽ መስማቱን ምክንያት በማድረግ የወሰደው የእስር እርምጃ ሲሆን ሰላማዊ ሰልፍ ጠርተናል ያሉ ወገኖችም በሽፋን ጠራን ያሉትን ሰላማዊ ሰልፍ አራት የሰልፉ አስተባባሪዎች መታሰራቸውን ተከትሎ አራዝመነዋል፣ ሰርዘነዋል ማለታቸው አይዘነጋም። በሶስት የኦሎምፒክ ጨዋታዎችም ኡጋንዳን ወክሎ የተሳተፈው ትውልደ ኬንያዊ አትሌት ቤንጃሚን ኬፕላጋት ኬንያ ውስጥ ማንነታቸው ባልታወቀም ግለሰቦችም ህይወቱ ማለፉም ተገለጸ። የ34 ዓመቱም ኬፕላጋት በለንደን ኦሎምፒክ በ3000 መሰናክል ተወዳድሮ እስከ ግማሽ ፍጻሜ የተጓዘም ቢሆን ትውልደ ኬንያዊ አትሌት በኬንያ ኤልዶሬት ከተማ በአቅራቢያው መኪና ውስጥ ደረቱ ላይ አንገቱ ላይ በስለትም ተወቅቶ ህይወቱ ማለፉን የመገናኛ ብዙሃን ገልጸዋል። የኬንያ ፖሊስ በአሟሟቱ ዙሪያ ምርመራ መጀመሩን የገለጸ ሲሆን የዓለም አቀፉ አትሌቲክስ ፌዴሬሽን አትሌቱን ሞትን አስደንጋጭና አሳዛኝ ሲል ሐዘኑን ገልጿል። አትሌቱም ህይወቱ ያለፈው ባለፈው እሁድ ምሽትም መሆኑን ኤንቲቪ የተሰኘው የአገሬው መገናኛ ብዙሃን ገልጿል። ኡጋንዳዊው ወደ ቤቱ በሚወስደው መንገድ ላይ ህይወቱ አልፎ መገኘቱን የዓይን እማኞችም ተናግረዋል። የሞቤን ፖሊስም ኮማንደር ሲፌትሌን አካል ከነዋሪው በደረሳቸው ጥቆማ እሁድ ጠዋት ስፍራው መገኘታቸውን የጠቆመው መገናኛ ብዙሃን ፖሊሶችም አትሌቱ ደረቱና አንገቱ ላይ በስለትም ጉዳት ደርሶበትም እንዳገኙትም የገለጹ ቢሆንም ከግድያው ጀርባ እስካሁን ድረስ ማን እንዳለ ለምን እንደተደረገም የተገለጸ ነገር የለም። የተፈጠረውን ነገር ለማጣራትም ክስተቱን እየመረመርን ነው። ማረጋገጥ የምንችለው ነገር ቢኖር ሞቶ የተገኘ ሰው ቤንጃሚን ካፕላጋት የተባለው ዓለም አቀፍ አትሌት መሆኑን ነው ሲል ፖሊስም ለመገናኛ ብዙሃን አስተያየቱን ሰጥቷል። በኦሮሚያ ክልል ልጆቻቸው በታጣቂ ጥቃት የሞቱባቸውና አስክሬን መቅበር አቅቷቸው አህመድ አፍሰው ቀብር ስነ ስርዓት የፈጸሙ ቤተሰቦች ጭምር መናገር ጀመሩ። ሰሞኑን የቁልቢ ገብርኤል በዓልን አክብረው ሲመለሱ በኦሮሚያ ክልል መተሃራ መግቢያ ላይ በኦነግ ሸኔ ስም በሚንቀሳቀሱ ታጣቂዎች በተሰነዘረ ጥቃት የተገደሉባቸውና በዚያው በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን በታጣቂዎች በቅርቡ ያገባል ያሉ ልጃቸው የተገደለባቸው አባት የደረሰባቸውን በደል በተመለከተ መናገር
መናገራቸው ተገልጿል። በአዲስ አበባ ቃሊቲ ክፍለ ከተማ ነዋሪ የሆኑት አቶ አስቻለው ጉርሞ ሰሞኑን የቁልቢ ገብርኤል ባልን አክብረው ሲመለሱ በኦሮሚያ ክልል ምስራቅ ሸዋ ዞን መታራ አካባቢ ገበንቲ በተባለ ስፍራ ላይ በኦነክሽኔስም በተሰነዘረ ጥቃት ከተገደሉት መካከል አራት የቤተሰቦቻቸው አባል እንዳሉ ጠቅሰው የቁልቢ ባልን አክብረው በመመለስ ላይ እንደነበረው የጠቀሱት አቶ አስቻለው ይጓዙበት በነበረው ሚኒባስ በተባለው መለስተኛ አውቶቡስ ላይ ታጣቂዎቹ ተኩስ እንደከፈቱባቸው ከመታራ ፖሊሶች ተነግሮናል ብለዋል። ወደ አውቶቡሱ ላይ ሲተኩሱ እሳት በመፍጠሩ ሟቾች ከነተሽከርካሪው መቃጠላቸውና እዛው አካባቢ መቀበራቸው እንደተገለጸላቸው ተናግረው ታጣቂዎቹ በተሽከርካሪ ውስጥ የነበሩ ሌሎች ሰዎችን ይዘው መሄዳቸውን አውቀናል በማለት ሁኔታውን ጠቅሰን አስቀድሞ የዘገብነውን ነዋሪዎች ጭምር አረጋግጠዋል። በአራቱም የአንድ አካባቢ አንድ ላይ ተወልደው ያደጉ ናቸው። በቃ የተቀራራቢ እድሜ ያላቸው ናቸው። ይህ እንግዲህ አክብረው ሲመጡ ነው እንዳለ በሩም ታይቶ የተኮሱባቸው። ከዛ ባለ መረጃ ፖሊሶችም እንደነገሩን ያው የብሬን ጥይት ራሱ ተጠቅመዋል ነው የሚሰለኝ። መኪና ውስጥ በተከሰተው እሳት ከፍተኛ እሳት ተነስቶ ተቃጥለዋል። ልጆቹንም እዛ ቀብረናል ነው ይሄ ነው ያለ አጠቃላይ ነገር። እና በጣም አዝነናል። መንደሩ ታወቋል በሀዘን። አሁንም በእነሱ እጅ ያሉ አሉ። እነሱ ደግሞ ለዚህ እንዲመጡ እንግዲህ እየለመንን ነው፣ ፈጣሪን እየለመንን። በማዕከላዊ ኢትዮጵያ ክልል የቡታጀራ ነዋሪ መሆናቸውን የሚናገሩት አቶ ወንደሰን ኃይሌ በበኩላቸው ለዲደብሊው እንደተናገሩት ልጃቸው በመጪው ጥር ወር ጋብቻውን ለመፈጸም በዝግጅት ላይ እንደነበረ፣ ይሁን እንጂ ልጃቸው ባለፈው ሐሙስ ከአዲስ አበባ ወደ ቡታጀራ በመጓዝ ላይ እንዳለ በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ተሬ ወረዳ ውስጥ ሲደርስ ታጣቂዎች ልጃቸውን ከነተሽከርካሪው እንዳቃጠሉባቸው ተናግረዋል። ልጄን ሙሽራውን ለመዳር በዝግጅት ላይ ነበርኩ የሚሉት አቶ ወንደሰን በዕለተ ሐሙስ የልጄን ቢለው ወንደሰንን መገደል ብሰማም ሬሳውን እንኳን ማግኘት አልቻልኩም። ከነተሽከርካሪ ተሽከርካሪው በሰዓት አንድ ደው ወደ አመድነት ቀይረውታል። አፍሰን ነው የቀበርነው። እሱ መሆኑን ያወቅነው በአንገት ሀብሉ አማካኝነት ነው ሲሉ የደረሰባቸውን በደል ተናግረዋል። እንግዲህ ድግስ ሆኖ ዛሬ ሙሽራ ልጄን እኮ ያጣሁት ሙሽራ ቤት አለች። መልስ ጠርቷል። አልበሳል ልብስ ገዝተን ሁሉ ነገር አድርገን በተዘጋጀን ማግስት መግደል እኮ አለ ነው አስክሬኑን በክብር እንዳንቀብር አቃጥለው ነው አስክሬኑን አቃጥለው አመድ ነው ሰብስበን የቀበርነው። በአንገት ሀብሉ ምልክት ነው ልጃችንን ወስጄ አምጥቼ የቀበርኩት። በተለያዩ የኢትዮጵያ አካባቢዎች ታጣቂዎች በንጹሐን ዜጎች ላይ የሚፈጽሟቸው ጥቃቶች የተባባሱ መጥተዋል ያለው የዲደብሊው ዘገባ ነዋሪዎች እንዳሉት ስጋት ከሰፈነባቸው አካባቢዎች መካከል ከአዲስ አበባ ወልቂጤና ቡታጅራን ጨምሮ ወደ ተለያዩ ማዕከላዊ ኢትዮጵያ ክልል በተዘረጉ መንገዶችና በኦሮሚያ ምስራቅ ሸዋ መታራ አካባቢ ተጠቃሽ መሆናቸውን ዘገባው አመልክቷል። ባለፉት ሶስት ተከታታይ ቀናት ብቻ በእነዚህ አካባቢዎች በተፈጸሙ ጥቃቶች 8 ሰዎች ሲገደሉ ቁጥራቸው ያልታወቁ ታግተዋል፣ ከ20 በላይ ተሽከርካሪዎች ተቃጥለዋል ሲሉ ነዋሪዎች መናገራቸውን የጠቀሰው ዘገባ አሁንም በእነዚህ መስመሮች ለመንቀሳቀስ ስጋት እንዳደረባቸው አሽከርካሪዎችና መንገደኞች ተናግረዋል። ከቁልቢ ተመላሾችም ሆነ ምዕራብ ሸዋ ዞን በታጣቂዎች ተሽከርካሪዎች መቃጠላቸውና ነዋሪዎች መገደላቸውን ይህንን ያሉ ታጣቂዎች ጭምር በማህበራዊ ሚዲያ ቪዲዮ ቀርጸው እስከ ማስተላለፍ መድረሳቸውን ጠቅሰን አስቀድሞ መዘገባችን አይዘነጋም። ብፁዕ አቡነ ሉቃስ ያደረጉት ጥሪ ዛሬ መነጋገሪያ ሆኗል። ምሁራን ከእውነት ጋር ከክፉኛ በተጣሉበት ሊቃን አንገታቸውን አሸዋ ውስጥ ቀብረው ለሕዝብ ችግር ራሳቸውን ባዳ አድርገው በቆሙበት ወቅት ብፁዕ አቡነ ሉቃስ የወሰዱት እርምጃ ዳግማዊ አቡነ ጴጥሮስነት መሆኑን የመብት ተሟጋቹ ገለጸ። ብፁዕ አቡነ ሉቃስ የቅዱስ ገብርኤል ዓመታዊ በዓልን ምክንያት በማድረግ በአብይ አህመድ አገዛዝ እየተፈጸመ ያለውን ጭካኔና አብይ አህመድ እንደ ግለሰብ በአገሪቱ ላይ እያመጣ ያለውን ችግር መሰረት አድርገው ያቀረቡት ጥሪ ዛሬም ሰፊ መነጋገሪያ የሆነ ሲሆን ለአገዛዙ ወገኑ የሚያወግዟቸውን ያህል ብዙሃኑ ሕዝብ በአባታዊ ጥሪያቸው መደሰቱን ከሀገር ውስጥም ከውጭም በተለያዩ መንገዶች እየገለጸ ሲሆን ይህንን ተከትሎ በኢትዮጵያ የሰብአዊ መብቶች ስብስብ ዋና ዳይሬክተር የሆነው የመብት ተሟጋቹ አቶ ያሬድ ኃይለማርያም ለእኔ ዳግማዊ አቡነ ጴጥሮስ ናቸው ሲል ብፁዕ አቡነ ሉቃስ ያቀረቡትን ጥሪ በተመለከተ አስተያየቱን አስፍሯል። ምሁራን ከእውነት ጋር ክፉኛ በተጣሉበት ሊቃን አንገታቸውን አሸዋ ውስጥ ቀብረው ለሕዝብ ችግር ራሳቸውን ባዳ አድርገው መስሎ አዳሪ በሆኑበት ሀገር በዜጎች ላይ የሚፈጸመውን የግፍ ግፍ ጭካኔ በልኩ የሚያወግዙ ግፈኞችን በአደባባይ የሚጋፈጡ ለፍትህና ለእውነት በድፍረት የሚቆሙና የአቡነ ጴጥሮስን እግር የተኩ መንፈሳዊ መሪዎች መኖራቸው ሳይደግስ አይጣላም እንደሚባለው ነው ያለው የመብት ተሟጋቹ እርግማኑ፣ ውግዘቱ፣ ነቀፌታውና ዝልፊያውን እንተውና በዚህ ጊዜ የግፍዋን ድምጽ የሚሆኑ ግፈኞችን የሚያወግዙና ፍትህ የሚጠይቁ አባቶች ለእኔ ጴጥሮሳውያን ናቸው ያበርክትልን በማለት ብፁዕ አቡነ ሉቃስን ጨምሮ ለእውነት የቆሙ አባቶች ጴጥሮሳውያን መሆናቸውን ጠቅሶ አስተያየቱን አስፍሯል። በእንዲህ እንዳለ በአገዛዙ ዘንድ የብዙ አቡነ ሉቃስ ጥሪን ተከትሎ ከፍተኛ መደናገጥ ያለ ሲሆን ቤተ ክርስቲያኒቷን እንከፍላለን፣ ቤተ ክርስቲያን ህልውናዋን ማስከበር ከፈለገች አቡኑን በይፋ ታውግዝ የሚል
چانا به تکلای به تکنات بکولی یه تکهای دمونون کاغر به تیمی تو تچ اماری مرجع چیکل سالو یه به تمن گستو تلالا کیوش به تکناتن یاس چن نکوی گنجال لالوت من رجع منچ آچاچن ابنا لوکاس بیفا که به تکریسیان اندی و گزو فلاغو تندالنا یه نل مادرگ አባቶች ፈቃደኛ ለመሆናቸው አንዳንድ ካድሪ አባቶችን በቅርቡ መገናኛ ብዙሃን ላይ በማውጣት አቡኑን ለማስወገዝ እንቅስቃሴ እንዳለና የህዝቡ ቁጣ ለዘብ ስኪል ድረስ ለመጠበቅ ያሰቡ ጭምር እንዳሉ ታውቋል። ለምን ተነካን ለምን ተደፈርን በሚል በጠቅላይ ቤተክነት አከባቢ የአብይ አመድ ተልኮ ለመፈጸም የሚንቀሳቀሱ ግለሰቦችና በሃይማኖት አባት ሽፋን የሚንቀሳቀሱ በጋራ ስብሰባ ከመቀመጣቸው የሚጠቅሱት ምንጮች ቤተ ክርስቲያኗ ብፁዕ አቡነ ሉቃስን አውግዛ በአገር ላይ ብጥብጥ ለማንሳት ይጥራሉ የሚል ውግዘት እንዲከተልና ራሷን ከሳቸው እንድትነጥል የሚሉ የአብይ አመድን ተልኮ ለመፈጸም የሚንቀሳቀሱ አቅጣጫ እስከማስቀመጥ መድረሳቸውና ይህንን በተመለከተ አብይ አመድ ቤተ ክርስቲያኒቱን ለመክፈል ሲንቀሳቀስ ተልኮ ተሰጥቷቸው ግንባር ቀደም ሚና የነበራቸው ግለሰቦች ሳይቀር በይፋ አቡኑን ሲወርፉ መታየታቸው እነዚህ ምንጮች ጠቅሰዋል። የቤተ ክርስቲያኒቷ ልሳኖች ጭምር የብፁዕ አቡነ ሉቃስን ጥሪ አይተው እንዳላየ ያለፉ ሲሆን ማስፈራሪያውና ጫናው ግን ዛሬም ተጠናክሮ መቀጠሉን ለማወቅ ተችሏል። ይበንድ እንዳለ ሰሞኑን ከቁልቢ ሲመጡ ጥቃት የተሰነዘረባቸው ህይወታቸው ያለፈና ታግተው የተወሰዱትን በተመለከተ ጥቃት ተፈጽሞ ነበር በማለት በድፍኑ ዛሬ ተዋዶ ሚዲያ ማከል ሪፖርት ያደረገ ሲሆን ዝግዝግ ጉዳዩን ከመጥቀስ ተቆጥቧል። ከቁልቢ ገብርኤል ባልን አክብረው ሲመለሱ በኦሮሚያ ክልል መታራ መግቢያ ላይ በተወሰደ ጥቃት የአራት ሰዎች ህይወት ሲያልፍ ሌሎች አራት ሰዎች መቁሰላቸውና 13 ሰዎች ታግተው ተወስደው ዛሬም የደረሱበት እንደማይታወቅ ጠቅሰን መዘገባችን አይዘነጋም። የሱዳኑ ሉዓላዊ ካውንስል ኃላፊና ወታደራዊ መሪ የሆኑት ሌተና ጀነራል አብዱል ፈታህ አልቡርሃማን የተቀናቃኛቸው የሱዳን ፈጥኖ ደራሽ ኃይልን የሚደግፉም አገራትን አስጠነቀቁ። ሱዳን ከእንግሊዝ ቀኝ አገዛዝ ነጻ የወጣችበትን ዕለት በማስመልከት በትላንትናው ዕለት ንግግር ያደረጉትም ጀነራል አልቡርሃማን የተቀናቃኛቸው ጀነራል መሐመድ ደጋሎን ወይም ሐምዲቲን የሚረዱና በሱዳን የውስጥ ጉዳይ ጣልቃ የሚገቡ ያሏቸው አገራትን ቆም ብለው ቢያስቡ ይመረጣል ሲሉም አስጠንቅቀዋል። ሌተና ጀነራል አልቡርሃማን በስም ያልጠቀሷቸው ነገር ግን ለፈጥኖ ድራሽ ኃይሉም ድጋፍ ይሰጣሉ ያሏቸው አገራትን ለነዚህ ካህዲዎችም ነፍሰበላዎችም የስልጣን ረሃብተኞችም ማንኛውንም እርዳታ ከመስጠትም ተቆጠቡ፣ ራሳችሁንም ከወንጀሉ ጋር በመተባበር እጃችሁን በደም ከመጫማለቅም ልትቆጠቡ ይገባልም ሲሉ አስጠንቅቀዋል። ለፈጥኖ ድራሹ ኃይል በወታደራዊ አውሮፕላን የተደገፈም የተለያዩ የጦር መሳሪያዎችና የሎጂስቲክም አቅርቦትም በማድረግም የጀርባ አጥንት በመሆን ስማቸው በካርቱም ባለስልጣናት በኩል በስፋት የሚጠረጠሩትም የተባበሩት አረብ ኤሚሬትና ቻድ ወንጀላውን በጽኑ ማስተባበላቸው አይዘነጋም። ከተጀመረም አንድ አመት ሊያስቆጥር በተቃረበው የሁለቱ የሱዳን ጄኔራሎችም ፍልሚያ ውስጥም ስማቸው ጎልቶ የሚሰማው ጄኔራል ደጋሎም ሰሞኑን ለመጀመሪያ ጊዜ በተባበሩት አረብ ኤሚሬትም አውሮፕላን አማካኝነትም ወደ ኢትዮጵያ፣ ኡጋንዳ፣ ጋናና ጅቡቲ የመጓዛቸው ጉዳይ መነጋገሪያ ርዕስ መሆኑን መዘገባችን ይታወሳል። ኢትዮጵያ ቀደም ሲል በርበራ ወደብን ስትጠቀም የነበረ ቢሆንም ዓለም አቀፍ ውቅና ከሌላት ሶማሊላንድ የባርበር ለመጠቀም የሊዝ ስምምነት ማድረጓን ተከትሎ ገዢ ብልጽግና ፓርቲ በካድሬዎቹ በኩል የጀመረው ዘመቻ የአገር ውስጥ የፖለቲካ ጫና የፈጠረበት ውጤት መሆኑም እየተገለጸ ነው። አብይ አህመድ በአማራ ህዝብ ላይ ጦርነት ከከፈተ በኋላ የቀይ ባህርና አጀንዳ አንስቶ ከኤርትራ ጋር ጦር ለመስበቅ የሞከረ ቢሆንም ተቀባይነት ማጣቱ ያደረሰበት ፖለቲካዊ ኪሳራን ለማካካስና በአገር ውስጥ የከፈተው ጦርነትና ረሃብ ብሔራዊ ጉዳይ መሆኑ እንዲቀር ለማሰብ ዓለም አቀፍ ውቅና ከሌላትና ቀደም ሲል በርበራ ወደባን በመጠቀም ስምምነት አድርጋ ተቀመ ቆየችው ኢትዮጵያ የባህር በር ለማግኘት ወደብ ለማግኘት የሊዝ ስምምነት አደረገች መባሉን ተከትሎ እየተደረጉ ያሉ የተጋነኑ ቅስቀሳዎች የአገር ውስጥን ፖለቲካ አጀንዳ ለማስቀየር የታለመ መሆኑ እየተገለጸ ነው። የኢትዮጵያ ህዝብ ደስ ይበላችሁ ደስ ይበለን የሚል ከአብይ አህመድ ጀምሮ እየተደረጉ ያሉ ቅስቀሳዎችን በተመለከተ ስርዓቱ እየገባበት ያለውን የፖለቲካ ቅርቃር እንደሚያሳይ የተገለጸ ነው። አብይ አህመድ ከዲቪዥን ወርዷል በማለት ኢትዮጵያ ካላት ዲፕሎማሲያዊ ደረጃ ከጊዜ ወደ ጊዜ ያሽቆለቆለች መምጣቷ የተገለጸ ባለበት በዚህ ወቅት የሀገራት መሪዎች ፊት የነሱት አብይ አህመድ ከተፋላሚና ራስ ገዞች ጋር ውሎን ማድረግ ጀምሯል በማለት ከሶማሊላንድ ፕሬዝዳንት ጋርና በቅርቡ ከሱዳን አማጺው የፈጥኖ ድራሽ መሪ ጀነራል ሐምዲጋ ያደረገውን ግንኙነት በተመለከተ ጋዜጠኛ ጌታቸው ሽፈራው በነቀፌታ አንስቷል። ጠቅላይ ሚኒስትሩ የወደብ ስምምነቱን ከሶማሊላንድ
ጋር ተደረገ ያሉትን የመግባቢያ ሰነድ ወደብ የመግባቢያ ስምምነቱን መሰረት በማድረግ ፈጣሪ መስገን ማለቱን ተጨንቀው የነበሩ ፌስቡከኞች የሚጽፏት አይነት በማለት የአብይ አመድ ዲፕሎማሲ ክስረትን ለማሳየት ሞክሯል። አገሩን በጦርነት እየበጠበጠ ሶማሊያ ዳር ወደብ ሲሰጥ ታየን እኮ ያለው ጋዜጠኛው ኢትዮጵያ ለማቀፍ ውቅና ከሌላት ሶማሊያ ጋር ወደብ ለማግኘት የመግባቢያ ስምምነት ፈረመች ከሚለው በላይ ኢትዮጵያ ለሶማሊላንድ ውቅና ሰጠች የሚለው ጎልቶ ሊደመጥ የሚችል መሆኑንም ጠቅሷል። ሶማሊላንድ የሶማሌ አንድ ራስ ገዝ ስትሆን ቀደም ሲል የሱዳን አማጺና አገር መሪ የተቀበለው አብይ አመድ ዛሬ ሶማሊላንዱን እንደ አገር እስከ መፈራረም መድረሱ እየደረሰበት ያለው የፖለቲካዊ ኪሳራ ማሳያ አድርጎ ጠቅሷል። የዛሬውን ስምምነት ተከትሎ የቀይ ባህር ወደብ አስመጣለው በሚል አብይ አመድ ሲያደርገ የነበረው ቅስቀሳ ውጤት አለማምጣቱን ተግባራዊ ለማድረግ በከታዮቹ ቀናት በተለያዩ አገሪቱ አከባቢዎች ሰላማዊ ሰልፍ በመውጣት ህዝቡ ደስታውን እንዲገልጽ ለማድረግ ካድሬዎች ዘመቻ ከመሽት ጀምሮ መጀመራቸውና አንዳንድ በደቡብ አከባቢዎች አደባባይ የወጡ ተሽከርካሪዎችና ባጃጆች ጭምር በካድሬዎች ቅስቀሳና ጫና ኢትዮጵያ ወደብ አገኘች የሚል ደስታ እስከመግለጽ መድረሳቸው ታውቋል። በቅርቡ የተባበሩት መንግስታት ድርጅት የመሳሪያ ማቀባን ያነሳላት ሶማሊያ እንደ ግዛቷ የምትቆጥራትና ዓለም አቀፍ ውቅና እንዳይሰጣት ጥረት ስታደርግ የቆየችው ሶማሊላንድ በተናጠል ከኢትዮጵያ ያደረገችው ስምምነት ተከትሎ በተለይም የቀይ ባህር ወደብ ጥያቄን ተከትሎ ቀደም ሲል ተቃውሞ ካቀረቡ ሀገራት መካከል መገኘቷ ኢትዮጵያን ተጨማሪ ዲፕሎማሲ ዋጋ እንዳያስከፍላት የሚል ስጋቶችን መደመት ጀምረዋል። ሌላው የኦሮሞ ብልጽግና ፓርቲ ከፍተኛ አመራር የሆነውና በአማራ ዙሪያ የተከፈተውን ጦርነት አብይ አመድ በጎን አቋቁሞታል የሚባለው ኮማንድ ፖስት አባል የሆነው አለሙ ስሜ እንኳን ደስ ያላችሁ ዛሬ ለኢትዮጵያ ትልቅ ብስራት ሆኗል በማለት በማህበራዊ ገጽ ያሰፈረውን አስተያየት የሀገሪቱ መገናኛ ብዙሃን የሰሩት ዜና አድርጎ አቅርቦም ተስተውሏል። በጃፓን የተከሰተው ከፍተኛ የመሬት መንቀጥቀጥ ተከትሎ ሱናሚ ይነሳል የሚል ተጨማሪ ማስጠንቀቂያ ወጥቷል። በበርካታ ቦታዎች በሀገሪቱ ላይ የመሬት መንቀጥቀጥ ተከስቷል። የጃፓን ማዕከል በከፍተኛ ርዕደ መሬት መመታቱን ተከትሎ ነዋሪዎች በአስቸኳይ እንዲወጡ ማስጠንቀቂያ የተሰጠ ሲሆን በሬክተር ስኬል መለኪያ 7.6 ይሆናል የተባለው ከፍተኛ ርዕደ መሬት ወይም መሬት መንቀጥቀጥ የተከሰተ ሲሆን ይህን ተከትሎ ሱናሚ ወይም የውቅያኖስ ውሃን የያዘ አደገኛ አውሎ ነፋስ ይከሰታል የሚል ተጨማሪ ማስጠንቀቂያ ወጥቷል። ሱናሚው እስከ 5 ጫማ ከፍታ ያለው ሊሆን እንደሚችል የተገለጸ ሲሆን ማስጠንቀቂያ የተከሰተው የባህር ዳርቻ በሆነችው የጃፓኗ የሳሽኪዋ ኖቶ አካባቢ ነው። አጎራባቾች የኒጋታና ቶያማ ግዛቶች ውስጥም ተጨማሪ ማስጠንቀቂያ መሰጠቱን የሚገልጹ ዘገባዎች ወጥተዋል። በአገሪቱ ብሔራዊ ቴሌቪዥን ነዋሪዎች በአካባቢውን ለቀው ከፍታ ወዳለባቸው ቦታዎች እንዲወጡ ማስጠንቀቂያ ተላልፏል። የቴሌቪዥን መሰናዶ አቅራቢ ቤታችሁ ንብረታችሁ ዋጋ እንዳለው ይገባናል፣ ነገር ግን ህይወታችሁ የበለጠ ዋጋ አለው፣ ከፍታ ወዳለበት ስፍራ በአፋጣኝ ሂዱ በማለት ነዋሪዎቹ ወደ ኋላ እንዳይሉ ጥሪ አቅርበዋል። የመሬት መንቀጥቀጥ ወይም ርዕደ መሬቱ ሲከሰት ቤታቸውና አውራ ጎዳናዎች ሲነቃነቁ የሚያሳዩ ተንቀሳቃሽ ምስሎችን ነዋሪዎች እያጋሩ ሲሆን ዛሬ በ90 ደቂቃ ውስጥ በማዕከላዊ ጃፓን እስከ 4 የሚደርሱ ከዚያም በላይ ሆኖ 21 ተከታታይ ርዕደ መሬቶች መከሰታቸውን ዘገባዎች አመልክተዋል። የጃፓን ብሔራዊ ሜትሮሎጂ እንዳለው ከፍተኛው የመሬት መንቀጥቀጥ ልኬት 7.6 በሬክተር ስሌት ሲሆን እንደ አውሮፓ አቆጣጠር ከ2011 ወዲህ ከፍተኛ የሱናሚ ማስጠንቀቂያ ሲሰጥ የመጀመሪያ እንደሆነ የአገሪቱ መገናኛ ብዙሃን የጠቀሱ ዘገባዎች አመልክተዋል። ጃፓን በተደጋጋሚ ሱናሚ ከሚከሰትባቸው አገራት አንዷ ስትሆን በተከታታይ በሚከሰተው ርዕደ መሬት ስጋት ስለሚከሰትም በዓለም ግንባር ቀደም የሆነ የሱናሚ ማስጠንቀቂያ ያላት ሀገር ተብላ መጠቀሱ አይዘነጋም። ርዕደ መሬቱ በተከሰተበት ስፍራ የህዝብ አገልግሎት መስጫዎች የተዘጉ ሲሆን ከ36,000 በላይ የሆኑ ቤቶች መብራት ተቋርጦባቸው እንደነበር የጃፓን ኒውክሌር ባለስልጣን በኒውክሌር ማብላያ ላይ ምንም ስጋት የለም ሲል ምላሽ ማውጣቱም ተጠቅሷል። የጃፓን መንግስት ቃል አቀባይ ዮሺ ማሳያሺ ነዋሪዎች ተጨማሪ ርዕደ መሬት ሊከሰት እንደሚችል አውቀው እንዲዘጋጁ ከወዲሁ አሳስበዋል። የደቡብ ኮሪያ ሜትሮሎጂ ባለስልጣን በምስራቃዊ ክፍል ሱናሚ ሊከሰት እንደሚችል ማስጠንቀቂያ መስጠቱን ተጠቅሷል። ሩሲያ ሱናሚ ሊነሳ ይችላል የሚል ማስጠንቀቂያ መስጠቷን የሚጠቅሱ ዘገባዎችም ወጥተዋል። በአውሮፓ አቆጣጠር በ2011 ጃፓን በሬክተር ስሌት 9 የደረሰ ርዕደ መሬት ገጥሟት የነበረ ሲሆን ይህን ተከትሎ በሰሜን ምስራቅ አካባቢ ከፍተኛ ሱናሚ መከሰቱና በወቅቱ 18,000 ሰዎች ህይወታቸውን ያጡ ሲሆን ሱናሚ በፉኩሺማ የኒውክሌር ማብራሪያ ባስከተለው ጉዳት ከቼርኖቬል ቀጥሎ ከባድ ነው የተባለ የኒውክሌር አደጋ ተከስቶ እንደነበረ አይዘነጋም። ይህ ሬዲዮ ኦክታይ መረጃ ምንጭ ነው።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብ ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብ ሬዲዮ ኦፊሻል ዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብ ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮው ሁሉ የህብ ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸርንቆይ